እንዴት ናችሁ? ሰላም ናችሁ ወይ? ይሄን ውብ የሆነ ሙዚቃችን ያዳመጥኩ ነው። Ethiopian instrumental. ላይ እንዳላችሁ ካየሁኝ አንድ ግጥም ጋብዛችኋለሁ። አንዳንድ የምትሉኝ ነገር ካለ እስኪ በሉኝ። ዛሬ ያሳራትን ታውቁታላችሁ ያሳራት መጻፌ ላይ ያለ ግጥም ነው ማነብላችሁ። ገጽ 14 ላይ ሰለቸኝ የሚል ያነበባችሁ ሰዎች ልትኖሩ ትችላላችሁ። ሰለቸኝ መካካድ፣ ሽምጥጥ አርጎ መኖር፣ ባለ ህሊና ንቆ ባለ ቀፈት ማክበር፣ እውነትን ጨፍልቆ ጠቅጥቆ መተኛት፣ አደራ እየበሉ ሲታመኑ መክዳት፣ ነጻነትን ሽጦ ባርነት መሸመት፣ ቤትን ጥሎ መንጎድ መሰደድ መሸፈት፣ በገዛ እጅ ጅራፍ በገዛ እጅ ዱላ መሬት እስኪቀልም እስኪመስላልላ፣ መረገጥ ሰለቸኝ ክብር ማስደፈሩ፣ ጠባቂ እንዳጣ ከብት በየዱር ማደሩ፣ ማሽቃበጥ ማጎብደድ ባለጊዜን ማዘል፣ ላይገፉት ተራራ ለብቻ መታገል፣ ሰለቸኝ። ባህል የጠፋበት ትውልድ ወንድ ሴቱ የዘመነ መስሎት ጠፍቶት ማንነቱ፣ ሱሪ እየጎተተ ቀበቶውን ጥሎ ሎቲ ሰንሰለቱን ድሬቶ ተልትሎ፣ ወይዘሮነት ቀርቶ ሴትነት ኩራቱ ራቁት ተክቶት ጉንፍ መቀነቱ፣ ምልምል ገለዋ ላይ ቡጫቂ ለጥፋ፣ ይውልኝ እርቃኔ ነው ይውልኝ በይፋ። ምንድን ነው በሽታው ያገኘን ልክፍቱ፣ ወጉ የጠፋብን ምልክት ይዘቱ፣ ዋልታው የዞረብን ምሰሶ ያጣ ነው። ማን ነው የረገመን ያስከፋ ነው ማን ነው? ይሄን ሁሉ ማየት ታክተኝ ሰለቸኝ፣ የሀገሬ ቁስል ነውራችን አመመኝ ሰለቸኝ። መከባበር ጠፍቶ መዘላለፍ ሲንር፣ የሀበሻው አንጀት መንሰፍሰፉ ሲቀር፣ ብጣሽ አጣ ወድቆ እርዳኝ ሲማጸነው፣ በመውደቁ ሀሴት ደስታ እየተሰማው፣ ገላምጦ ያለፈው በመደገፍ ፋንታ፣ ጎዟን ቢጠርገው ነው የኢትዮጵያን ሽታ። ሰለቸኝ እሰይ እንደማለት እሰይ፣ ጓዴ በለጸገ ልፋቱ ሆነለት ተመስገን አደገ፣ ለምን ይበልጠኛል እንዴት የታባቱ፣ እኔ እዚህ ቆሜ ሲበዛለት ሀብቱ፣ ዝም ብያ ላይ ማፈር ሳይጫነኝ፣ መጥፊያ አላሰራለት እኔን ቢያስደስተኝ፣ ከሳስሮ ይምጣና ከንፈር ልምጠጥለት፣ ከውድቀቱ ወዲያ ከልብ ልዘንለት የሚል አስተሳሰብ የጥፍ ንጋ ሳስሮን፣ አልመራለን ቀኙን እንዳንሄድ ቀድመን። ሰለቸኝ ሽማግሌን መንገድ ቆሞ ማሻገሩ፣ መልካምን ለትውልድ ለልጅ ማስተማሩ፣ ተነስቶ ማስቀመጥ መባረክ መመረቅ፣
አንድነት ማበጀት ጥላቻን ማስታረቅ ይሄ ሁሉ ቀርቶ ተሰርቆ ባህሌ የኢትዮጵያዊ ምግባር ጠፍቶብኝ አመሌ ትዝታ ሆነብኝ ተሰዶ ናፈቀኝ ሲያደር እየሸሸ ሊዘው ራቀኝ ውዱ ሀበሻነት ከሄደበት ይምጣ ፍቅርን ይመግበን በራባን ንቀጣ ድፍርሱ ይጠራል ይታየኛል ተስፋ ሀገሬን ስናያ ሰላም ተጎናጽፋ ሊነጋስ ሌቱ ጨለጨሉን ስናይ ተመስገን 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 ማለት ነው ቀን ሲሰጠን ከላይ ይላል መጻፊን እንግዲህ አሳራትን እየገዛችሁ ለምታነቡ ተስፋለኝ ከዛው ስጥ ያነበብኩላችሁ ነው እሻውን